አንደኛ መንግስት ሰራተኛ ለምን 1500 ብር ደሞዝ ይበላ ሰራተኛ አለው መንግስት 1500 ብር ባሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት አፕሮች ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ገበያ ያያያችሁ ወስኑ ስላል 7 አርጉ 50 አርጉ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም እኔ። አሁን ሄዳችሁበት የዋጋ መጠን ዩኒፊኬሽን አያረጋግጥም። እኛ ያልነው ብላክ ማርኬት እና በዋናው ገበያ መካከል ያለው ዲፈረንስ ሲግኒፊካንት መሆን የለበትም። ኢንሲግኒፊካንት እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጣል? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። ብላክ ማርኬትን የሚቀንስ አፕሮች መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር የሚጨምር ምንም ሪዝን የለውም መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች ሲሪየስሊ ፎሎ አድርጉ። ይሄ ማለት ይሄ ለውጥ በፕራይቬት ሴክተሩ ላይ ምንም አይነት ቼንጅ አያመጣም ማለት አይደለም። ቼንጁ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። ቅድም በእዳ ካነሳው በተጨማሪ ባንከርስ የባንክ ሰዎች ስላላችሁ እዚህ በለሆሳስ ፍጹም አንስታ ያለፈችው የኮመርሻል ባንክ ጉዳይ እናንሳ። ይሄ ሪፎርም አሁን የገባንበት ሪፎርም ያስፈልጋል ወይ አያስፈልግም ብለን ስንናገር ኮመርሻል ባንክ ያስፈልጋል ወይ አያስፈልግም የሚል ጥያቄም አብሮ ማንሳት አስፈልጊ ነው። ይሄ ሪፎርም ካልተደረገ ኮመርሻል ባንክ ይፈርሳል። ይሄ ሪፎርም ካልተደረገ ኮመርሻል ባንክ ባንክ ሆኖ መቀጠል አይችልም። ይሄ እውነት ነው። እንዴት? በምታውቁት ፖሊሲ 27% ቦንድ እየተባለ ኮመርሻል ባንክ ብር ሲሰበስብ ቆይቶ ቅድም ባልኩት መንገድ በጊዜ ያላለቀ ፕሮጀክት ላይ ሲያፈስ ለቆየ ፕሮጀክቱ ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በከፍተኛ በማይከፈል እዳ ተዘፍቋል። ካልከፈለ ደግሞ ይወድቃል። ምን ነበር በእኛና በአበዳሪዎች ወይም በአይኤምኤፍ እና ወርልድ ባንክ የነበረው ጭቅጭቅ? እኛ የእኛን ሪፎርም ካልተቀበላችሁ ልንሰራ አንችልም ካልንበት አንዱ ሪዝን ንግድ ባንክ ነው። ምን ብለን ለንግድ ባንክ ተጨማሪ ሪሶርስ ፕላስ ኦር ማይነስ 700 ሚሊዮን ዳላር ኢንጀክት ካላደረጋችሁ ሪፎርሙን አንቀበልም አለ። ለምን ወሰድን? ንግድ ባንክ ካልዳነ የሪፎርም ዋጋ የለው። እና ባጭሩ ኮመርሻል ባንክ መዳን ያለበት ተቋም ነው። በጣም ኢምፖርታንት ኢንስቲትዩሽን ነው። በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን ፕራይቬት ባንኮች ቀደም እንደተነሳው ውስን አቅም ያላቸው የባንክ ላይ እምነትም ከተሸረሸረ እናንተንም ያምናችሁ የለም። እንኳን እናንተ የመንግስት ፈርሷል ትጠፋላችሁ ማለት ነው። ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት። ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው። ሁለተኛውስ ሰብሲዳይዝ ማድረግ አለብን። ደሃ የሚጎዳበት አፕሮች አንከተልም ብለን በጣም ብዙ ቦታ ላይ ተጨማሪ ሪሶርስ ያገኘንባቸውም አሉ፣ የተስማማንባቸውም አሉ። እኛ በእኛ ሂሳብ በጣም የተሳካ የሚባል ድርድር ነው ያካሄድነው። አጠቃላይ ውጤቱ ሲታይ ኢትዮጵያ ውስጥ የፖለቲካ ሪፎርም አካሂደን ሶማሌውን፣ አፋሩን፣ ቤኒሻንጉሉን ሁለተኛ ዜጋ አይደለህም፣ የዚህ ሀገር ባለቤት ነህ፣ በኢትዮጵያ ፖለቲካ ውስጥ ቀጥታ መሳተፍ አለብህ እንዳልነው ወሳኝ ውሳኔ
ይሄ ሁለተኛው በጣም ትልቁ ውሳኔ ነው። በጣም ትልቁ ውሳኔ ነው። ይሄን ምርጫ የሚያስም መንግስት አይወስንም። አመት ተኩል ምርጫ ያለበት መንግስት አይወስንም። ይሄን ውሳኔ መወሰን የምትችለው ትውልድን ካሰብክ ብቻ ነው። የሀገር ብልጽግናን የምትመኝ ከሆንክ ብቻ እንጂ ከፊትህ ለአቃቂ የሚመች መድረክ ባለበት ሁኔታ የሚወሰን ውሳኔ አይደለም። ችግር ስላለበት ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱን ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጅነት እና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ ኤክስፐርቶች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል። በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በኢንፍሌሽን መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን? 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። 1500 ብር በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት አፕሮች ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25000 በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም ይጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም። እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው እና ተሿሚዎች ምናምኖች ብዙ ላይ ያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ ተከተሉት? ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ ኦፖዚት ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። አፕሮቹ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው። ሁለተኛ ተጎጂዎች አርሶ አደሩ። ምርቱን በኖርማል ዋጋ ሽጥ፣ ኢንፍሌሽን እንዳታመጣ እያል ነው። ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ ሰብሲዳይዝ ማድረግ እንቀጥላለን። አርሶ አደሩን ካላገዝ ነው በቂ ምርት አናገኝም። ለዛስ ቢሊየንስ ይወጣል። ሶስተኛ ነዳጅ። ነዳጅ በብዙ ሴግመንት ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው ፓርት ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል። ምን ማለት ነው? ቀለል ለማድረግ ሁላችንም ነዳጅ የምንገዛው ከአረቡ ዓለም ነው ይታወቃል። እኛም ብዙ አፍሪካ ሀገራትም ከገዛን በኋላ ብዙዎቹ ወደብ አላቸው፣ ለወደብ አይከፍሉም። እኛ ላንድ ሎክድ ነን። ያንን ውሃ ተሸክመን ለማምጣት ብር እንከፍላለን። ለወደብ ከፍለን ከአንድ ሶርስ ገዝተን የኛ የነዳጅ ዋጋ ግን ሰፈራችን ካለው ዋጋ ቢያንስ እንጂ አይበልጥም።
ወደብማ ቢኖረን አስቡት እንግዲህ ላንድ ሎክድ ሆነን ተጨማሪ ኮስት ኢንከር ያደረገን ቢሆን ሰብሲዳይዝ አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል። ማን ይጠቅማል? በጣም ብዙ ሰዎች፣ ፕራይቬት ሴክተር ላይ ያሉ ሰዎች፣ ነጋዴዎች፣ ሰራተኞች ሁላችን ይነካል ማለት ነው። እነዚህን እጃጠር ሰዎች ሪፎርሙ ጠንካራ ዱላ እንዳያሳርፍባቸው መንግስት ቢሊየንስ አውጥቶ አሁን ሰብሲዳይዝ ያደርጋል። ከስድስት ወር በኋላ ይገመግማል። ደሃን የሚጎዳ ሪፎርም አንሰራምኛ። ደሃ ተኮርነን ደሃን እየጎዳን መንገድ አንሰራም። ደሃን በሚጠቅም መንገድ ሪፎርሙን እንመራዋለን። ሁለተኛ በጣም ይጎዱ ሰዎች አሉ፣ ብዙም አይነገርላቸው ከፍተኛ ጉዳት የሚደርስባቸው ሰዎች አሉ። ኮንትሮባንዲስቶች በጣም ይጎዳሉ። ወርቅ ማጭበርበር ይቸገራሉ፣ ቅባት ማጭበርበር ይቸገራሉ፣ ከጎረቤት ሀገር ጋር ማሻጠር ይቸገራሉ። ማርኬቱ እዚያም እዚህም እኩል ከሆነ ሰው በባህሪው ቢፈልግም በአብዛኛው ሌጋል መንገድ ይከተላል። ኮንትሮባንዲስቶች ስለማይመቻቸው ዩቲዩበር እየገዙ ሊንጫጩ ይችላሉ፣ ግን አያስቆሙንም። እኛ ማስቆም አይችሉም። ደሃ እንዳይጎዳ እንሰራለን፣ እነሱን ደግሞ እንመክራለን። እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡን እንላቸዋለን። አፕሮቹ እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው እና ጉዳት የሚያርፍበት ሰው የለም ማለት አይደለም። አንዱ ደሃው ነው፣ አርሶ አደሩ ነው። በከተማ የሚኖር ደሃም በሴፍቲኔት መደጎም አለበት። በከተማ የሚኖረውም ደሃ ይጎዳል፣ ለሱም በቂ እቅዳለን። ከዚያ ውጭ ግን ኮንትሮባንዲስቱም ወደ ህጋዊ መንገድ ግባ፣ የኢትዮጵያን ወርቅ፣ የኢትዮጵያን የቁም ከብት፣ የኢትዮጵያን ቅባት እህል አታሽሽ። ምክሩ እሱ ነው። ካልሆነስ ህግ ለማስከበር እንሰራለን። ይሄ ሪፎርም የመሳካት ውጤቱም ያለመሳካት ውጤቱም በእኛ እጅ ነው ያለው። ወሳኙ እኛ ነን። ማን ነው ዋና ዋና አክተሩ? ለምሳሌ አርሶ አደር ጨክኖ ማምረት አለበት። በኮሮና ጊዜ መሬት ጦም ማደር የለበትም እንዳልነው ምርትና ምርታማነት ማደግ አለበት። በገጠር በከተማ የጓሮ አትክልት ያልነው መስፋት አለበት። ምርት ካደገ ይሄን ትልም ለማሳካት በከፍተኛ ደረጃ ያግዘናል። ሁለተኛ ኤክስፖርተሮች፣ በዚሁ ዶላር ምክንያት ለምሳሌ ዘንድሮ ከ200,000 ቶን በላይ ቡና መውጣት ሲገባው አልወጣም አለ። ለሚቀጥሉት 5-6 ወራት 40,000 ቶን በወር እንኳ ብናወጣ የምናወጣው ያምናውን ነው። ኤክስፖርተሮች ኮንሽስ መሆን አለባቸው። ኢትዮጵያ ከወደቀች ይወድቃሉ። በፍጥነት በእጃቸው ያለውን ኮሞዲቲ እያወጡ ገንዘብ እንዲገባ ማድረግ አለባቸው። ካበላሹትስ ችግር ያጋጥመናል። ሶስተኛ ቅድም እናነሳችሁ ፍጹም ገቢ ስወራ አደገኛ ነገር ነው። ገቢ ሰዎች የሚገባቸውን ድርሻ ወስደው ቀሪውን ለመንግስት መስጠት ካልቻሉ ሪፎርሙ አደጋ ውስጥ ይገባል። ገቢ ማደግ አለበት፣ ኤክስፖርት ማደግ አለበት፣ ምርት ማደግ አለበት። ይሄ ከሌላ ስቴክሆልደር የሚጠበቅ ነው። ሌላው ቁልፍ ፋክተር ግን መንግስት ነው። መንግስት ገቢ ሲሰበስብ የማይሰርቅ መሆን አለበት። ሰርቪስ ፕሮፐርሊ የሚሰጥ መሆን አለበት። በስምንት ሰዓት ስራ ራሱን የሚያጥር መሆን የለበትም። ተጨማሪ ኤፈርት ዲቮሽን ያስፈልጋል ለዚህ ጉዳይ። የመንግስት ሰራተኞች እኛ ታች ያለው እንዳይጎዳ ደሞዝ ይጨመር እንደምንለው እነሱም ሀገራችን እንዳትጎዳ ብለው በከፍተኛ ኮሚትመንት መስራት አለባቸው። እነዚህ ከተሟሉስ በጣም የተሳካ ጉዳይ ይሆናል። ከነዚህ አንዳንዶቹ ቢያበላሹስ በዛው ልክ ሪፎርሙ ይጎዳል። ሌላው አደገኛ ጥንቃቄ የሚያስፈልገው ኤሪያ ስግብግብ ነጋዴ ነው። ስግብግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል። እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል። ማህበረሰቡ አስፈላጊውን መረጃ እንሰጣለን። ሎ ኢንፎርስመንት ኤጀንሲስ ግልጽ መመሪያና እቅድ አላቸው። መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ። መንግስት ብቻው አይደለም፣ መንግስትና ህዝቡ በትብብር። ያልተገባ አይነት የንግድ ስርዓት መፍጠር አይፈቀድም።
ኦልሬዲ ባለፉት 2 3 4 አመታት የኢትዮጵያ ገበያ ብላክ ማርኬት ሆኖ ስለአበቃ ምንም አዲስ ነገር አያስፈልግም። ዘ ጥቂት ኤሪያስ አሉ እነሱ ይደጎማሉ። ሲግኒፊካንት የሆነ ለውጥ ሲመጣ ሎ ኢንፎርስመንት ኤጀንሲስ የእርምት እርምጃ ይወስዳሉ። ይሄ ሪፎርም ብዙ የተወያየሁበት ብዙ የጠየቅኩበት ብዙ ጊዜ ያሳለፍኩበት ስለሆነ ይሆናል ብዬ ማምነው እናንተም ብታምኑና ብትተባበሩ ደስ ሚለኝ ሐሳብ። አሁን ያዝነው በጀት አመት ይሄ አመት ይሄ ሪፎርም ከባድ ጊዜ ነው፣ መዘጋጀት ያስፈልጋል። ነጋዴው እንደዚህ እንደዚህ ያደርጋል፣ ኤክስፖርቱ እንደዚህ እንደዚህ ያደርጋል፣ ገቢ እንደዚህ እንደዚህ ያደርጋል፣ ብዙ ጣጣ ይኖረዋል። ይሄን አመት ያንገጫግጨናል። ይሄን አመት በትብብር ቅድም ባነሳሁት ፋውንዴሽን በዩኒቲ በሲነርጂ መርስ አናዛነፍ በመሻማት ሳይሆን በመስጠት ለኔ ብቻ ሳይሆን ለኛ ብለን ከሰራን ከሚቀጥለው አመት ጀምሮ ለ10 ተከታታይ አመታት ሳይቋረጥ የኢትዮጵያ ኢኮኖሚ ያድጋል። ማደግ ስላችሁ ሲግኒፊካንት የሆነ እድገት ያመጣል። በሚቀጥሉት 10 አመታት በሚኖረው እድገት አንደኛ ግብርና እንደ ሴክተር በራሱ የሚያድገው ቢኖርም አጠቃላይ ከጂዲፒያችን ያለው ሼር አሁን 1/3 ገደማ ካለው ከ10% በታች ይሆናል። 10 years ግብርና ያድጋል፣ ሼሩ ግን ወደ 10% ዝቅ ይላል። ምን ማለት ነው? ሰርቪስ እና ኢንዱስትሪ በጣም ያድጋሉ ማለት ነው። ይሄ የኢትዮጵያን ኢኮኖሚ በተረጋጋ መንገድ ረጅም ጊዜ ለመውሰድ ያግዛል። ሁለተኛ የኢትዮጵያ እዳ በሚቀጥሉት 10 አመታት ባልኩት መንገድ ከሄድን ከ8-10% ዝቅ ይላል። 8% እዳ ማለት ምንም ማለት አይደለም፣ ዝቅ ይላል። ያ 8% እዳ ግን ኢትዮጵያ ላይ ጫና እንዳያመጣ ኢትዮጵያ ኤክስፖርት ከምታደርገው ገቢ ከ10% በታች ብቻ ለዴት ማኔጅመንት ይውላል። ምን ማለት ነው? ለምሳሌ ዘንድሮ $3 billion ኤክስፖርት አድርገን $2 billion እዳ ምን ከፍል ከሆነ 1 ቢሊዮን ለምን እንደምናውላት አስቡ። ግን $3 billion ልከን ከዛ ውስጥ 10%ቱን እዳ ለዳ ክፍያ አውለን 90%ቱን ለልማት ካዋል ነው ጉዳቱ ዝቅተኛ ሊሆን ይችላል። በሚቀጥሉት 10 አመታት የግብርና ሼር ከ10% በታች ይሆናል። እዳችን ከ8-10% ይሆናል። ከኤክስፖርት ከ10% በታች እዳችን ማኔጅ የምናደርግበት ሀብት ይሆናል። 90%ቱን ለልማት ለማዋል የሚያስችል አቅም ይፈጥርልናል። እዚህ ጋር ትውልድ መጨነቅ ያለበት ቅድም ያነሳሁት ሊፍሮጊንግ ያልኩት ከወዲሁ ኢኮኖሚስት በኢኮኖሚ ዙሪያ የሚሰሩ ሰዎች ወጣቶች ማሰብ ያለባቸው የዛሬ 10 አመት ገደማ ሌላ ሊፍሮጊንግ ካልታሰበ በስተቀረ ኢትዮጵያ አሁን ባሰብነው መንገድ ብቻ ከሄደች የሚድል ኢንካም ትራፕ ውስጥ ትገባለች። አሁን አንድ አመት እንረባረብና የሚፈጥርብንን ጫና ሬስት እናድርግ። 10 አመት ኮንቲኒዩስሊ ያለውን እድገት ፕሮፐርሊ ሃርቨስት እናድርግ። ከ10 አመት በኋላ ግን የሚድል ኢንካም ትራፕ ውስጥ እንዳንገባ ደግሞ ሊፍሮግም እናደርግበትን አዲስ ትልም አዲስ ሐሳቤ የዛ ጊዜው ትውልድ ማሰብ መዘጋጀት አለበት። ያ ከሆነ ኮንቲኒዩስ ዴቨሎፕመንት ማረጋገጥ ይቻላል። ያ እንዲሆን በእኛ በኩል ረዘም ላለ ጊዜ ዝግጅት ስላደረግን የልማት እቅዶቻችን በማክሮም በማይክሮም በሴክተር ደረጃም ግልጽ ስለሆኑ የጀመርናቸው ስራዎች ስለሆኑ ማስፈጸምም በትንሹን ተለማምደን ስላየን እንደ መንግስት ኤክስኪዩት ማድረግ እናሳካዋለን የሚል ከፍተኛ እምነት ተስፋ አለ። አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ ዩኤቪ ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ ዩኤቪ ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሐሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ ዩኤቪ የሚሸጥበትን ማርኬት ፈልጉልን።
እሱ ነው ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም። እና ካለቦታው ከመንጨናነቅ ሬሚታንስ የሚልከውን በህግ ገቢ የሚከፍለውን በህግ ኤክስፖርት የሚያደርገውን በጊዜ ቀንና ማታ ሰርቶ መንግስትን በከፍተኛ ኃላፊነት ስራውን ከሰራ ይሄ ለኢትዮጵያ ፍቱን መድኃኒት ነው። አሁን የወሰድነው የኮሶ መድኃኒት ቢመረንም ያሽራል። ከሻረ በኋላ ረዘም ላለ ጊዜ ጤነኛ ሆነን እንቆያለን። አሁን የገባነው ወደ ዓለም መድረክ ነው። ከጥቂቶች ከተዘጉ ከማያድጉ ከሚታወቅ እቅድ ከሌላቸው ሀገራት ተርታ ወጥተን በግልጽ መንገድ ወደሚሰሩ ሀገራት ተቀላቅለናል። ይህንን ነገር ኢትዮጵያውያን ባንክሮ ማየት አለባቸው። ችግሩን ደግሞ ለቅመን ስለለየን በተባበረ መንገድ እሱን መቀነስ ችግር አልባ አይደለም። ፕሮብለም ፍሪ የሚባል ሪፎርም የለም፣ ችግር አለ። ያ ችግር ግን ከገባንና ከመራ ነው ማኔጅ የሚደረግ ነው። ሰው ድርቅ እየመራ ሰው ጦርነት እየመራ ሪፎርም ያስከትለውን ሪስክ መምራት እንዴት እንቸገራለን? ኃላፊነታችን ሁላችን መወጣት ከቻልን ማለት ነው። ባንኮች አካባቢ ከውጭ ባንኮች ጋር በሚያያዝ በተደጋጋሚ ነግሬያቸዋለሁ። በተደጋጋሚ ኢትዮጵያ ውስጥ 37 ባንክ በጣም ብዙ ነው እንደተባለው ባንክ ስላልሆነ ወደ ባንክ መምጣት አለበት። 5-6 ሆናችሁ ባንኩ ነው። 5-6 ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው መንደር ከሌለው ምናምን ከሌለው ባንክ ከሆናችሁ በቢዝነስ ህግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን ፕሮቴክት እንደሚያደርግ ያደርጋችኋል። እናንተ ነው አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ፣ አቅም አላችሁ፣ ልምድ አላችሁ፣ ስንት አመት ሰርታችኋል። እናንተ እኮ 5-6 ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 አመት ጀምራችኋል። ሞባይል ባንኪንግ ማስፋት ነው እሱ፣ ወደ ስቶክ መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ ፑሽ እናደርጋለን። ፑሽ ማድረግ ግን ማዘዝ አይደለም። ባለፉት አመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ ኤክስፒሪያንስ አላችሁ። እኔ ከእናንተ የተለየ ባንከር ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የሚጠብቀው የለኝም። ብር ሊመጣ ይችላል እንጂ በሙያ ደረጃ እናንተ የምትናቁ አይደላችሁ። የእኛ ባንኮች ችግር ሁሉም በየሰፈሩ ካጎቱ ልጅ ጋር የባንክ ባለቤት መሆን ማሰቡ ነው። የመኪና ባለቤት ነው የሚኮነው እንጂ ባንክ ውስጥ ሼር ነው የሚገዛው። ወደዛ ካልተኬደ የምናስበው ነገር አያመጣም። ይሄን ደግሞ እርስዎ በደንብ ያውቁታል። ሰብሰብ በሉ። መንግስት መደገፍ ያለበት ነገር ካለ ናሽናል ባንክ አንዱ ስራው ኢንፍሌሽን መቆጣጠር ሳይሆን ባንኮቹ እንዳይጠፉበት መከላከል ነው። የናሽናል ባንክ ልጆች ናችሁ እኮ እናንተ። ስትጠፉማ ዝም ብሎ ነው ያያችኋል። ለዛን ህግ ያሻሻል ነው። ኢምፓወርድ ናሽናል ባንክ አለን። ዋና ስራው የገበያ ስርዓቱ እንዳይበላሽ ማድረግ፣ ልጆቹ ደግሞ እንዳይሞቱበት ማድረግ ነው። በዚህ የሚወሰድ የፖሊሲ እርምጃ ካለ እያየን እንወስዳለን። እርስዎ እንደሚያውቁት ቴሌኮምን ለመግደል ነው ሳፋሪኮም የመጣው። ሳፋሪኮም እንዳይገባ ተብሎ ነበር። ሳፋሪኮሞች በጣም እናመሰግናለን፣ ገብተው ቴሌኮምን ድጋሚ ወለዱት፣ ሪበርዝ አደረገ እንኳን ሊሞት። ዘሴሚስሩ ለባንኮች እናንተም እንደዛ እንደምትሆኑ ተስፋ አደርጋለሁ። ግን እንድጠፉ አንፈልግም፣ እንድጠነክሩ ግን እንፈልጋለን። አሁን ባለው መንገድ ከቀጠለ ስለማያዋጣ እንተባበር፣ በትጋት እንስራ፣ ሪስኩን ለይተን አውቀን ሚቲጌት እናድርግ። ለበለጠው ለተሻለው ለልጆቻችን የሚበጀውን ነገር አስፓየር እናድርግ። ያን ካደረግን እናሳካዋለን የሚል እምነት ነው ያለኝ። እኔ ብቻ ሳልሆን ኢንተርናሽናል ፋይናንሻል ተቋማትም ያ እምነት አላቸው። የእኛን ዝግጅት ስለሚያውቁ ያ እምነት አላቸው። ኢትዮጵያ ላይ ኤክሰፕሽናሊ ይሳካል ብለው ያምናሉ። በዚሁ አጋጣሚ የአይኤምኤፍ ፕሬዚዳንት ክርስቲና የወርልድ ባንክ ቫይስ ፕሬዚዳንት የነበረች አሁን የአይኤምኤፍ ዳይሬክተር ናት። በተለየ መንገድ ይሄን ሀገር ትወዳለች። እሷን በጣም ማመስገን አስፈላጊ ነው። ሁለተኛ የወርልድ ባንክ ፕሬዚዳንት አጄ፣ ምክትሉም አን፣ በተለይ አጄ ፕሬዚዳንት ሆኖ እንደተሾመ ፈረንሳይ አንድ ፓናል ተገናኝተን ነበር። የተለመደው መንገድ እንደማይቀጥል ተስፋ አደርጋለሁ ብየው ነበር። የሶስተኛ ዓለም ችግር የሚገባው ሰው ነው። አጄንም በጣም ማመስገን እንፈልጋለን። ሶስተኛው የእንግሊዝ መንግስት ነው። የእንግሊዝ መንግስት በዚህ ሪፎርም ብቻ አይደለም፣ በጦርነቱ ጊዜ፣ በኮሮና ጊዜ፣ በየመሃሉ ባሉ ጉዳዮች ብዙ ወዳጆቻችን ግራና ቀኝ በሚሉበት ሰዓት ከኢትዮጵያ ጋር ያለውን
የመደጋገፍ ወዳጅነት ሳይቋርጥ እርዳታ ሳይቋርጥ በአለም መድረክኛ መደገፍ ሳይቋርጥ በአይኤምኤፍ እና በወርልድ ባንክ ስብሰባዎች ኢትዮጵያዊ ሆኖ ተከራከሩልን። ኢትዮጵያዊ ሆነው ነው ለዚህ ሪፎርም የቆሙት። እነሱ መግለጫ መስጠት ብቻ ሳይሆን እኛም ማንሰበሰብበት ቦርድ ላይ እኛን ሆነው ተከራክረዋል እና እንግሊዝ መንግስት በጣም ከፍተኛ ምስጋና ይገባዋል። ሌሎች ብዙ ወዳጆች ያገዙናሉ። እነሱም በጥቅሉ ደግሞ እንዲሁ አገራትን ተቋማትን እናመሰግናለን። ከሁሉ በላይ የማክሮ ቲም በጣም የተፈተኑበት ስራ ነው። የኛ ማክሮ የሁሉም አይነት ስብጥር አለበት። ከሲነሮቹ እንደነ አቶ ግርማ እንደነ አቶ ተክለወልድ ያሉ ረጅም ጊዜ በኢትዮጵያ ፋይናንስ የሰሩ ሰዎች አሉበት። ከወጣቶቹ እንደነ ማሞ እንደነ ፍጹም እንደነ ኢዮብ ያሉ አሉበት። ከመካከለኞቹ የመካከለኛው ዘመን ሪፎርሞች እና አህመድ ሼድ ያሉበት። እነዚህ ሰዎች እውነት ለመናገር በጣም በጣም ከፍተኛ መስዋዕትነት ከፍለዋል። በጣም ከፍተኛ መስዋዕትነት። ክርክሩ፣ ጭቅጭቁ፣ እርስ በርስም የነበረው ፍትጊያ፣ ይሄ ነገር እንዲሳካ የነበራቸው ጥረት በጣም በጣም የሚያስደስት ነው። ይሄ ኮሚትመንት፣ ይሄ ነገር እንዲሆን ያደረጋችሁት ኮሚትመንት ሪፎርሙ እስኪሳካ መቀጠል አለበት። የእናንተ ኮንቲኒየስ ሊደርሺፕ ያስፈልጋል፣ ፎሎ አፕ ያስፈልጋል፣ ቲም መሆናችሁ ያስፈልጋል። እስካሁን ለኢትዮጵያ ላደረጋችሁት ግን ከፍተኛ ምስጋና ማቅረብ እፈልጋለሁ። የሚዲያ ተቋማት ሰሞኑን ምስተር ውስጥ ስራ ጥሩ ነው። ሰሞኑን ሞር ኤክስፐርቶች ሙያተኞች እያስገባችሁ ህዝባችን ችግሩንም በልኩ እንዲያውቅ ጥቅሙንም አሳንሶ እንዳያይ ትልቅ ድል ስለሆነ ያገኘ ነው። ሊሰራ የሚገባውንም እንዲያውቅ እያንዳንዱ ስቴክሆልደር ተባባሪ ሆኖ በጋራ ኢትዮጵያን ካለችበት ደህንነት ከእርዳታ ጠባቂነት የሚያወጣ ስራ ስለሆነ ይህንን መስዋዕትነት ከፍሎ ልጆቹን ከለማኝነት እንዲገላግል ህዝቡን ማንቃት ማስተማር ደግሞ ያልተገባ ነገር የሚፈልጉትን ሰዎች እንዲሁ ማንቃት ማስተማርና ወደ ትክክለኛው መመለስ ይጠበቅባቸዋል። ሎ ኢንፎርስመንት ኤጀንሲስ ከድሮ በተለየ መንገድ እያንዳንዱ ሱቅ፣ እያንዳንዱ ሻይ ቤት የሚሰራ አሻጥር ካለ በዩኒፎርም ብቻ ሳይሆን ከዩኒፎርም ውጪ ከመንግስት የሚመለከታቸው አካላት ጋር በመሆን ቁጥጥር እንድታደርጉ በተሰጠው መመሪያ መሰረት ጥብቅ ስራ ይጠበቅባቸዋል። የሚዲያውና የሎ ኢንፎርስመንት ኤጀንሲ ፍሬ የሚታየው ከዚህ በኋላ ባሉ ስራዎች ነው። የማክሮ እስካሁን ባለው ታይቷል፣ እናመሰግናለን። ሚዲያና ሎ ኢንፎርስመንት ግን ከዛሬ ጀምሮ ባለው ነው ስራቸው የሚታየው። እንድታግዙ እንፈልጋለን። የባንክ ሰዎች ቅድም ካልኩት ውጪ ሰው ማስተማር አለባችሁ። እናንተ ይገባችኋል ምን ማለት እንደሆነ ችግሩም ጥቅሙም።